ሰላም ጤና ይስጥልኝ ውድ ጤና ቃሌች ድብት ሰዎች እንደምን አላችሁ? የዛሬው ፕሮግራማችን ርዕስ የግብረ ስጋ ግንኙነት በእርግዝና ጊዜ አስፈላጊ ነው ወይ የሚለውን እናያለን ማለት ነው። ወይም ደግሞ ሴክሹዋል ኢንተርኮርስ በእርግዝና ጊዜ ወይም ደግሞ ዱሪንግ ፕሬግናንሲ ኢዝ ኢት ኢምፖርታንት ኦር ኖት የሚል ነው የምናየው ለዛሬ። እንግዲህ ብዙውን ጊዜ በእኛ ማህበረሰብ ውስጥ በባለትዳሮች መካከል ጥያቄን የሚያጭሩ ነገር ግን ደግሞ በፍርሃትና በማፈር ሐኪም ጋር ከማይደርሱ የእርግዝና ጥያቄዎች መካከል አንዱ ሴክስ ነው። ወይም ደግሞ የግብረ ስጋ ግንኙነት በእርግዝና ጊዜ ይፈቀዳል ወይስ አይፈቀድም፣ አስፈላጊ ነው አይደለም የሚለው አንዱና ዋነኛው ነው ማለት ነው። አዎ ሴክስ በእርግዝና ጊዜ ይፈቀዳል። በተለያየ አይነት አኳኋን እንኳ ቢደረግ የእርጉዟን እናት ምቾት እስካላሳጣ ድረስ ችግር አይኖረውም ማለት ነው። ይቺ እርጉዝ እናት የጾታዊ ግንኙነት በምታደርግበት ጊዜ ኮምፎርት ወይም ደግሞ ምቾት ከተሰማት ምንም ችግር የለውም። አንዳንድ እናቶች በእርግዝና ጊዜ የወሲብ ፍላጎታቸው በጣም ያነሰ ሊሆን ይችላል። ይህ ማለት ጤናማ አይደሉም ማለት አይደለም። በተለይ በመጀመሪያዎቹ ከአራት እስከ አምስት ወራት ማቅለሽለሽ፣ ድካም፣ ልጄን ጎደዋለሁ ብሎ ማሰብና ፍላጎት ማጣት ስለሚኖር ሴክስ ለእርጉዝ ሴት ሊከብዳት ይችላል ማለት ነው። በተቃራኒው ደግሞ በዚህ ጊዜ በጣም ኢገር የሚሆኑበት በደንብ በቃ ሴክሹዋል ፍላጎት የሚታይባቸው እናቶች ይኖራሉ። ታዲያ ይህ ሁለቱም ጤናማ ነው። ነገር ግን የተለያዩ በእርግዝና ጊዜ የተለያዩ ሆርሞኖች ስለሚመነጩ እነዛ ሆርሞኖች ደግሞ አንዳንድ ጊዜ ሴክሹዋል ፍላጎትን ከፍ የሚያደርጉ፣ አንዳንዶቹ ደግሞ ዝቅ የሚያደርጉ እንደየሰው የሚለያዩ ስለሚሆኑ እዚህ ላይ ብዙም ችግር አለ ብሎ መናገር አያስደፍርም ማለት ነው። ነገር ግን ወደ ሁለተኛው የእርግዝና መንፈቅ ከአራት ወር በኋላ ባለው ማለት ነው ወይም ደግሞ ከመጀመሪያዎቹ ሶስት ወራት በኋላ ባለው የወሲብ ስሜቷ ወደ ጤናማ ሁኔታ ሊመለስ ይችላል። ወደ መጨረሻው መንፈቅ ከስምንት ወር በኋላ ደግሞ ስሜቷ ሊቀዘቅዝና ሊጠፋ ይችላል ማለት ነው። ይህም ጤናማ ነው፣ በእርግዝና ጊዜ የሚያጋጥም ሂደት ስለሆነ በዚህ መልኩ መግባባት ይቻላል ማለት ነው። እንግዲህ ከግንኙነት በኋላ አንዳንዴ የደም ምልክት ሊኖር ይችላል። ይህም በእርግዝና ጊዜ ማህፀን ጫፍ ወይም ደግሞ ከርቬክስ የምንለው ወደ ማህፀን መግቢያ ወይም ደግሞ ቫጂና ከወትሮ በተለየ የደም መጠናቸው ስለሚጨምርና በግንኙነት ጊዜ በሚፈጠር መፋፋግ ምክንያት የሚከሰት ትንሽዬ ደም ሊሆን ይችላል። ነገር ግን ደሙ ከመጠን ያለፈ ከሆነ የማህፀን ሐኪምን ማማከር ይኖርብሻል ማለት ነው። በተለይ የተለያዩ የወሲብ አቅጣጫዎችን መጠቀም ያስፈልጋል ማለት ነው። በተለመደው ከወንዱ ከላይ ሴቷ ከታች ባለው በዛ አይነት ሁኔታ ውስጥ ብዙ ምቾት ላይኖር ስለሚችል እንደዚሁም ደግሞ ሌሎች አቅጣጫዎችን በመሞከር በዚህ ጊዜ የተሻለ የእርግዝና ጊዜን አብራችሁ የምታሳልፉበት የምትደሰቱበት ሊሆን ይገባል ማለት ነው። ባለትዳሮቹ በእርግዝና ጊዜ ግንኙነት እስከ መጨረሻው ድረስ ማድረግ ይችላሉ ወይ የሚሉትን ጥያቄዎች ብዙ ሰዎች ይጠይቃሉ። እንግዲህ በጥንቃቄ በተሞላበት መልኩ ከሆነ አዎ ማድረግ ይችላሉ የሚለው ሴክስ የሚከለከልባቸው ሁኔታዎችስ አሉ ወይ የሚሉትን በምናይበት ጊዜ ከዚህ በፊት ምጥ ወይም ደግሞ ወሊድ ከዘጠኝ ወር ቀድሞ መጥቶ ከነበረ ፕሪተርም ላቡር ኤንድ ዴሊቨሪ የሚባል አለ። ቀድሞ ምጥ የመምጣትና እንደዚሁም ደግሞ ከዘጠኝ ወር በፊት ወልደሽ ከነበረ ሴክስ ባይደረግ ይመከራል ማለት ነው። ከዚህ በፊት የማህፀን ጫፍ ቶሎ መክፈት ጽንስ አለመያዝ ካለ ወይም ደግሞ ካርቫል ኢንኮምፒተንሲ የሚባል አይነት ነገር ማለት ነው ካለ ይሄኛውም በሴክስ የሚከለከልባቸው ሁኔታዎች ውስጥ አንደኛው ነው። የእንግዴ ልጅ ከህፃኑ ቀድሞ ከመጣ፣ በእርግዝና ጊዜ የማህፀን ኢንፌክሽን ካለ፣ በእርግዝና ጊዜ ከማህፀን ደም መፍሰስ ካለ፣ እንደዚሁም ደግሞ በእርግዝና ጊዜ ከማህፀን የእንሽርት ውሃ መፍሰስ ካለ በእነዚህ ሁኔታዎች ውስጥ ሴክስ ማድረግ ስለማይቻል ሊከለከላል ማለት ነው። ስለዚህ እነዚህ ከላይ የጠቀስኳቸው ካሉ ግንኙነቱ ወይም ደግሞ ሴክሱን ማቆም ከማህፀን ሐኪም ጋር መማከር ተገቢ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ ኮመንት ቦክሳችን ላይ ማስቀመጥ ትችላላችሁ። እንደዚሁም ልጆች ካሏችሁ ለልጆች የሚሆኑ ፕሮግራሞች ስላሉ ኢታኒም ቲቪን ሰብስክራይብ ብታደርጉት የበለጠ ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ወዳችኋለሁኝ።